የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የመንግስታቸውን የቀጣይ አቅጣጫ በተመለከተ ለሁለቱም የምክር ቤት አባላት አሳውቀዋል። በዚህም መሰረት ሀገሪቱ እየተፈተነችበት ያለውን የሰላምና መረጋጋት ሁኔታ በዘላቂነት ለመፍታት ዋነኛው ነጥብ መሆኑን ያነሱ ሲሆን፣ ለዚህም በመፍትሄነት የተቀመጠው ምክንያታዊ ፖለቲካ እንዲዳብር በማድረግ ብሔራዊነት የጎለበተባት ሀገርን መፍጠር ላይ በትኩረት እንደሚሰራ አስቀምጠዋል። በለጸገ የጠነከረ ተጽዕኖ ፈጣሪ ሀገርና ህዝብ ለመሆን ከነጠላ ቡድናዊ ትኩረት ተላቀን አሰባሳቢ ሀገራዊ ትርክት ግንባታ ላይ መስራት አለብን። በመሆኑም ህብረ ብሔራዊ አንድነታችንን የሚያጎለብቱ ስራዎችን በመስራት ሀገራዊ ገዢ ትርክትን ብሔራዊነት እንዲሆን እንሰራለን። እንደ ሀገር የተጀመረው የጸረ ሌብነት ትግሉ ተጠናክሮ ይቀጥላል። ለዚህም ውጤታማነት ህዝቡ ጥቆማ በመስጠት ኃላፊነቱን እንዲወጣ ጥሪ ያቀረቡት ፕሬዚዳንቷ በልማቱ ዘርፍም በግብርናው ዘርፍ 810 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱን ገልጸው በተለይ የኑሮ ውድነቱን ለመከላከልም የፖሊሲ ማሻሻያ ጭምር እንደሚደረግ አንስተዋል። 810 ሚሊዮን ኩንታል አጠቃላይ የሰብል ምርት ለማሰባሰብ የምንሰራ ይሆናል። ዝቅተኛ የህብረተሰብ ክፍሎችን እየተፈተነ ያለውን ከፍተኛ የዋጋ ግሽበት ለመቀነስ ጥብቅ የፊስካልና የገንዘብ ፖሊሲ ይተገበራል። ገቢን ማሳደግና የንግድ ስርዓቱን ማዘመን ሌላው የትኩረት አቅጣጫ መሆኑን እየተነሳ ሲሆን፣ ከስራ እድል ፈጠራ አንጻርም በ2016 በጀት ዓመት ከ3 ሚሊዮን በላይ ዜጎች የስራ እድል ተጠቃሚ ለማድረግ መታቀዱን አንስተው ለ500,000 ዜጎችም የውጭ አገር የስራ ስምሪት ለመፍጠር ይሰራል ብለዋል። የመንግስት ገቢ አሰባሰብን ለማሳደግ በዚህ ዓመት ከታክስ ገቢ 441 ቢሊዮን ብር ለመሰብሰብ ታቅዷል። በ2016 የበጀት ዓመት ለ3.05 ሚሊዮን ዜጎች የስራ ዕድል ለመፍጠር እንሰራለን። በተጨማሪም በ2016 በውጭ ሀገራት በህጋዊ መንገድ በአምስት የመዳረሻ ሀገራት ለ500,000 ሰዎች የውጭ ሀገር የስራ ስምሪት ለመፍጠር የሚሰራ ይሆናል። የጤናው ዘርፍም ልዩ ትኩረት የተደረገበት መሆኑን ፕሬዚዳንቱ አንስተዋል። በሌላ በኩል ከሌሎች ሀገራት ጋር የሚኖርን ዲፕሎማሲያዊ ግንኙነት ይበልጥ ተጠናክሮ እንዲቀጥል ይደረጋል ያሉት ፕሬዚዳንት ሳህለወርቅ በተለይ የድንበር ጉዳዮችን ወዳጅ ሀገራትን የሚያበዛ ጠላትን የሚቀንስ እንዲሆን በትኩረት ይሰራልም ሲሉ ገልጸዋል። የድንበር ጉዳዮች ብሔራዊ ጥቅሞቻችንን እና ዘላቂ ጎረቤታዊ ወዳጅነትን ታሳቢ በማድረግ ምላሽ እንዲያገኙ ይደረጋል። በጥቅሉ የውጭ ግንኙነታችን ወዳጅ ሀገራትን የሚያበዛ ጠላትን የሚቀንስ፣ የልማት አጋሮችን የሚያቅፍ እንዲሆን ይሰራል።